ሰላም እንዴት ናችሁ? የመርከብ ቲዩብ ቤተሰቦች መርከብ ነኝ። ዛሬ እንግዲህ በአዲስ ርዕስ ተመልሻለሁ። ስለ ሮቴሽናል ሞሽን ዲስከስ እናደርጋለን። ግን ሁላችሁም ላይክ ማድረጋችሁ፣ ሰብስክራይብ ማድረግ፣ ሼር ማድረግ እንዳትረሱ። ይሄ ቪዲዮ ለብዙ ሰዎች እንዲዳረስ ላይክ ማድረግ፣ ሼር ማድረግ ይኖርባችኋል ማለት ነው። እንግዲህ ስለ ሮቴሽናል ሞሽን ምንነት፣ ስለ አንጉላር ቬሎሲቲ እነዚህ ነገሮች ዛሬ በጥልቀት ለማየት እንሞክራለን። Let's start from the definition of rotational motion. By the way, rotational motion is one of the 4 types of motion, and this motion is going to be takes place about a fixed axis ይሆናል። ኦብጀክቱ እንግዲህ ይሄ ሮቴሽናል ሞሽን የሚያካሄድ ምን አይነት ኦብጀክቶች ናቸው? ሪጂድ ኦብጀክትስ መሆን አለባቸው። ሼፓቸው እንደዚህ ፍሪኩዌንትሊ ቼንጅ የሚያደርግ ከሆነ ሮቴሽናል ሞሽን ሊኖራቸው አይችልም ማለት ነው። ስለዚህ ሮቴሽናል ሞሽን ማለት ባጭሩ the motion of an object that takes place about a fixed axis ይሆናል ማለት ነው። ልክ ለምሳሌ ማይልስ ኦፍ ቬንቲሌተር ብንወስድ ማይልስ ኦፍ ቬንቲሌተር ማለት ቬንቲሌተሩ እንትኖች ሶስት ነገሮች አሉት አይደለ? እነዛ በሚሽከረከሩበት ጊዜ አክሲሱ ማን ይሆናል? የተንጠለጠለበት አክስል ይሆናል ማለት ነው። ስለዚህ በዛ አክስል ዙሪያ ስለሚዞሩ ማይሎቹ ሞሽኑ ምን ተብሎ ይታወቃል ማለት ነው? ሮታሪ ሞሽን እንለዋለን። ወይም ደግሞ መሬት በራሷ ዛቢያ ስትሽከረከር the rotation of earth about its axis can be an example of rotary motion ማለት ነው። ስለዚህ ሮታሪ ሞሽን ባጭሩ ፊክስድ አክሲስ ላይ ቴክስ ፕሌስ የሚያደርግ ማለት ነው። በቃ ፊክስድ አክሲስ ይኖረዋል። ሌላም መጥቀስ ለምሳሌ the motion of helicopter ሊሆን ይችላል። motion of miles of helicopter can be also an example of this rotary motion or the motion of pointer of watch የሚዞረው ሰዓት ከሆነ ክሎክ የምንለው የእሱ ፖይንተሮቹ በአጠቃላይ የሚያካሂዱት ሞሽን ምን ተብሎ ይታወቃል ማለት ነው? ሮታሪ ሞሽን ማለት እንችላለን። መሪ ሊሆን ይችላል፣ ወይም መሪ ሲንቀሳቀስ የመኪና መሪ ወይም ደግሞ የመኪና ጎማው ሲሽከረከር እነዚህ አይነት በአጠቃላይ ሞሽኑ ምን ተብሎ ይታወቃል ማለት ነው? ሮታሪ ሞሽን ማለት እንችላለን ማለት ነው። ታዲያ ሮታሪ ሞሽን ለምሳሌ እንግዲህ እቺ መሬት ብትሆን ለማሳየት ያህል ይሄ መሬት ቢሆን we have a fixed axis አለን። ታዲያ በዚህ ፊክስድ አክሲስ ላይ ኦብጀክቱ ሮቴት ያደርጋል ማለት ነው። በሆነ አንጉላር ስፒድ ሮቴት ታደርጋለች። ይህን አይነት ሞሽን በአጠቃላይ ሮታሪ ሞሽን ተብሎ ይታወቃል ነው። ሌላው እንግዲህ in order to understand in a better way about rotational motion, we have to describe the three fundamental quantities. When say fundamental, just a fundamental ነው ለማለት ሳይሆን like derived እና fundamental ብለን ኳንቲቲዎችን እንከፍላለን። በዛ ውስጥ ሁሉም ይመደባሉ ለማለት ሳይሆን በጣም ኢምፖርታንት ፊዚካል ኳንቲቲዎች አሉ ለማለት ነው። የመጀመሪያው አንጉላር ዲስፕሌስመንት ነው። እንግዲህ ስለ ሮቴሽን የምናወራ ከሆነ ሞሽን ነው ካለ ሁልጊዜ in order to say the object is in motion, there should be a continuous change of position. So for rotating object still there should be a change of position. change of position ያስፈልጋል። ያ ኦብጀክት ሮቴቲንግ ሲስተም ወይም ሮቴቲንግ ኦብጀክቱ ቼንጅ ኦፍ ፖዚሽን ከሌለው ወይም ተርን ካላደረገ በሆነ መጠን ሞሽኑ ሮታሪ ሊሆን አይችልም። በአጠቃላይ ራሱ ሞሽን ሊሆን አይችልም። ስለዚህ ያንን ሞሽን ላይ መሆን አለመሆኑን የምናውቀው ኦብጀክቱ መጀመሪያ ላይ የሆነ ሰርቴን አማውንት ኦፍ አንጉላር ዲስፕሌስመንት ሲኖረው ነው ማለት ነው። ስለዚህ አንጉላር ዲስፕሌስመንት ባጭሩ ምን ብለን ዲፋይን እናደርገዋለን? it is the angular position of a rotating body or a rotating system ማለት እንችላለን። አንድ አካል ሮቴት ሲያደርግ ወይም ሮቴት እያደረገ ካለ በምን አይነት ፖዚሽን ላይ እንደሚገኝ ሜዥር የሚያደርግልን ኳንቲቲ ማለት ነው። ለምሳሌ ተመልከቱ። ይሄ እንደ ዲስክ እንቁጠረውና መጀመሪያ በዚህ ኤ ላይ ነበር እቺ ፓርቲክል ያለችው ፖይንት ኤ ላይ ነበረ። ሶ ሲዲ ፕሌየሩ ለክ ኦን ሲደረግ መጫወት ሲጀምር ሲዲ በሙሉ ምን ያደርጋል? ተርን ያደርጋል። ታዲያ ተርን የሚያደርገው not just only point A, every point on the disc is going to be turned equally with the same amount of angular displacement ይሆናል ማለት ነው። ለምሳሌ እዚች ጋር እቺን ፖይንት ብንወስዳት፣ ሌላ ደግሞ ያው እዚች ጋር ሌላ ፖይንት ብንወስድ፣ እቺኛው ፖይንት ማን እንበላት? ሲ። ይሄኛው ደግሞ ፖይንት ዲ ቢሆን ፖይንት ሲ በ20 ዲግሪ ተርን ካደረገች ፖይንት ዲም በተመሳሳይ መልኩ በምን ያህል ተርን ታደርጋለች? በ20 ዲግሪ ተርን ታደርጋለች። ስለዚህ እዚህ ሲዲ ላይ የሚገኙ ወይም ሮቴቲንግ ኦብጀክት ላይ የሚገኙ ፓርቲክሎች በሙሉ ተርን የሚያደርጉበት መጠን እኩል ነው ማለት ነው። ስለዚህ እኩል አንጉላር ዲስፕሌስመንት ይኖራቸዋል ማለት ነው። ስለዚህ አንጉላር ዲስፕሌስመንት ባጭሩ በምን ያህል መጠን ሮቴቲንግ ሲስተሙ ተርን እንዳደረገ የሚያሳየን ነው። ለምሳሌ the motion of a door፣ ይሄ የበራችን ስንከፍትና ስንዘጋጀታውን ይዘን በሂንጁ ላይ፣ ሂንጅ ማለት ምንድነው? ማጠፊያው ማለት ነው። ስለዚህ በሂንጁ ላይ ተርን ያደርጋል። የግድ ሮታሪ ሞሽን ለመባል ፉል ሰርክል መስራት የለበትም ፓርቲክሉ ወይም እዛ ላይ ያለ ኦብጀክቱ።
የሆነ መጠን ያህል ተርን ካደረገ ራሱ ሮታሪ ሞሽን መሆን ይችላል። ስለዚህ ተርን ያደረገበት መጠን በምን ያህል አንግል ነው ብለን ያንን የምንለካ ከሆነ አንጉላር ዲስፕሌስመንት ነው ማለት ነው። ታዲያ እዚህ አንጉላር ዲስፕሌስመንት ላይ በምን እንለካዋለን የሚለውን እንዴ መለኪያ ዩኒቶቹ ልክ ለምሳሌ አሁን ሊኒየር ሞሽን ዲስክራይብ ለማድረግ ዲስታንስ ዲስፕሌስመንት እንጠቀማለን። ታዲያ እነዚህ ኳንቲቲዎች ደግሞ ሜዥር የሚደረጉት ኢን ተርምስ ኦፍ ሜትር፣ ኪሎ ሜትር፣ ሴንቲሜትር፣ ማይል በእነዚህ መግለጽ እንችላለን። ለአንጉላር ዲስፕሌስመንት ሲሆን ደግሞ ኦብጀክቱ በምን ያህል መጠን ተርን እንዳደረገ የምንለካበት ዩኒታችን አንደኛው ምን እንለዋለን? ራድ እንለዋለን ማለት ነው። ራድ አለ ወይም ራዲያን የምንለው ሜዥርመንት ይኖረናል። ሁለተኛ ደግሞ ዲግሪ አለን፣ ዲግሪ። ሶስተኛ ደግሞ ሪቮሉሽን። እነዚህ ሶስቱ ምንድን ናቸው ማለት ነው? ዩኒታችን ናቸው ማለት ነው። ጀስት the units of ሮቴሽናል አንግል ወይም አንጉላር ዲስፕሌስመንት ይሆናል። ታዲያ ከዚህ ውስጥ ግን ይችኛዋ ራዲያል ናት ማለት ነው። ምን ትሆናለች? ኤስአይ ዩኒታችን ትሆናለች ማለት ነው። ኤስአይ ዩኒት ኦፍ አንጉላር ዲስፕሌስመንት ኢዝ ዋት ራዲያን ብለን እንወስዳለን። ታዲያ ዋን ራድ ሚል ሜዥርመንት የሚገኘው መቼ ነው? ምን ሲሆን ነው ካለን ሉክ አሁን በምን ያህል መጠን ተርን አደረገ ካለን ሉክ ምንድን ነው የሚሆነው? ከኤ ተነስቶ ቢ ላይ ለመድረስ በምን ያህል አንግል ዞረ ነው፣ ቴታውን ነው የለካን ያለ ነው። ታዲያ ይሄ ግን ቴታው ከሊኒየር ዲስፕሌስመንቱ ጋር ሪሌሽንሺፕ ይኖረዋል። ታዲያ መቼ ነው ማለት ነው? ራዲየስ እና ዲስፕሌስመንት ማለት አርክሌንግስ ኤስ አክቹሊ ሊኒየር ዲስፕሌስመንት ማለት ነው። ስለዚህ ሁለቱ እኩል የሚሆን ከሆነ ሜዥርመንታችን ምን ተብሎ ይታወቃል ማለት ነው? ዋን ራዲያን ብለን እንወስደዋለን ማለት ነው። ሉክ ለምሳሌ if it is 4 meter and if the displacement is also 4 meter, then the measurement, these two quantities are equal, the radius and the displacement. At that time we can say the angular displacement is 1 rad ብለን መግለጽ እንችላለን። ታዲያ 1 rad ማለት በዲግሪ ሲገለጽ ስንት ማለት ነው? 57.3 ዲግሪ ማለት ነው። ይሄን ያህል መጠን ይኖረዋል ማለት ነው። የአርክሌንግዙ የራዲየሱን ሲያክል የሚኖረን ሜዥርመንት 1 ራድ ተብሎ ይታወቃል ማለት ነው። እንግዲህ በዚሁ ምንን ማየት እንችላለን ማለት ነው? እንትኑን ምንድነው ሪሌሽንሺፕ ቢትዊን the linear and the angular quantity። ሶ ቴታ ማለት ባጭሩ ምን ተብሎ ይገለጻል? ሊኒየር ዲስታንስ ኦቨር አር ብለን መግለጽ እንችላለን። በነገራችን ላይ ጎበዝ ይኸውላችሁ ይሄ ክሪስ ክሮስ ስናደርገው ኤስ ማለት ኢኳልስ ቱ ቴታ ታይምስ አር ይሆናል። ሰርኩላር የሆነ ነገር ካለን ያንን ሰርኩላር ነገር ለምሳሌ ብንበጥሰው ስትሬት ይሆናል። ስለዚህ ያ ስትሬት የሆነው ዲስታንስ ጀስት ሊኒየር ዲስታንስ ነው። አንጉላር ዲስፕሌስመንት የምንለው ግን ኦብጀክቱ ተርን በሚያደርግበት ጊዜ በምን ያህል ኤክስተንት ተርን እንዳደረገ ነው። ስለዚህ ይሄንን ምንድነው ኢን ተርምስ ኦፍ ዲስ ሪሌሽንሺፕ መግለጽ እንችላለን ማለት ነው። ለምሳሌ የመኪና ጎማ እየተሽከረከረ እያለ አንድ ነጥብ ላይ በቀለም ብንቀባው ልክ ሲሽከረከር ቀለሙ መሬቱ ላይ ሲያርፍ ስታምፕ ያደርጋል። ከዛ ተሽከርክሮ ዞሮ እንደገና ሲመጣ ነው የሆነ ቦታ ላይ ስታምፕ የሚያደርገው። ልክ ለምሳሌ መጀመሪያው እዚህ ጋር ቢቀባ ከዛ ይዞራል፣ ይሽከረከራል። ልክ እዚህ ጋር ሲደርስ ደግሞ ይነካ እንትን ይላል፣ ስታምፕ ያደርጋል ማለት ነው። ሶ ከዚህ እስከዚህ ያለው ርቀት ሊኒየር ዲስታንስ ነው ማለት ነው። ይሄ ሊኒየር ዲስታንስ በአንጉላር ዲስፕሌስመንት ሲገለጽ ቴታ ታይምስ አር ማለት አንድ ሙሉ የዞረው 2 ፓይ ማለት ነው። ከዛ ሲባዛ በአር ይሆናል። ስለዚህ ኤስ ማለት ባጭሩ 2 ፓይ አር መሆን ይችላል ማለት ነው። which is circumference of a circle ማለት ነው። ምናወራው ሮታሪ ሆኖ ግን እያወራን ያለነው ኢን ተርምስ ኦፍ ሰርክል የሚሆነው ለምንድን ነው? ለምሳሌ ቅድም እንዳልነው አንድ ሲዲ ወስደን ከሲዲው ላይ አንድ ነጥብ ወስደን ስናያት ያቺ ሲዲ የምትንቀሳቀሰው ወይም የምትከተለው ሰርኩላር ፓዝ ነው። ስለዚህ በዛ ምክንያት ሰርኩላር ፓዝ ስላለው እንደ ሰርክል አድርገን ኮንሲደር እያደረግን እያወራን እንገኛለን። ዞሮ ይሄ ሙሉ ሰርክሉን ተመልሶ ከተነሳበት ሲመጣ 2 ፓይ አር ያህል አርክ ሌንግዝ ይኖረዋል ማለት ነው። አርክ ሌንግዙ በዚህ መልኩ ዲስክራይብ ይደረጋል። 2 ፓይ ማለት አንግሉ ነው። ጀስት ፎር ዋን ኮምፕሊት ሪቮሉሽን ማለት ነው። ለአንድ ሙሉ ሮቴት ሲያደርግ የሚኖረው ዲስታንስ ነው። ስለዚህ በዚህ መልኩ ዲስክራይብ ማድረግ ይቻላል። የኤስአይ ዩኒቱ ይሄ ነው። ሌላኛው ኳንቲቲያችን ደግሞ አንጉላር ቬሎሲቲ የምንለው ነው። አንጉላር ቬሎሲቲ it measures how fast an object is spinning or rotating የሚለው ሜዥር ያደርጋል። በምን ያህል ፍጥነት ሮቴት እያደረገ እንዳለ የሚነግረን ነው። እንግዲህ አንጉላር ስፒዱ በጣም እየጨመረ ሲሄድ ምንድነው ማለት ነው? for a single given time there will be a number of revolutions ማለት በጣም ብዙ ጊዜ ደጋግሞ ኦብጀክቱ ሮቴት እያደረገ እንዳለ ወይም a large angular displacement is covered through a short time የሚለውን ሜዥር የሚያደርግልን አንጉላር ቬሎሲቲ ይሆናል። so it is represented by
ኦሜጋ በነገራችን ላይ ይሄኛው በቴታ ሪፕሬዘንት ይደረጋል አንጉላር ቬሎሲቲ ደግሞ በኦሜጋ ሪፕሬዘንት እናደርጋለን so the average angular velocity will be determined by change in displacement over time ብለን በዛ ዲስክራይብ ማድረግ እንችላለን ማለት ነው ከዛስ ይሄ ኦብጀክት ይሄ አንጉላር ቬሎሲቲ ዲስክራይብ የሚያደርገው how fast the body is rotating የሚለውን ይሆናል ግን ማቴማቲካሊ ዲስክራይብ ስናደርገው አንጉላር ቬሎሲቲ ማለት ነው the time rate of change of angular displacement ማለት ነው so change in displacement theta divided by change in time t አድርገን በዚህ እናገኛለን ማለት ነው እሺ ቬክተር ኳንቲቲ ነው ሌላው ነጥባችን ምንድነው ይሄ angular velocity is a vector quantity so if the angular velocity is a vector quantity always we have to describe this physical quantity in terms of magnitude and direction so the magnitude can be determined by this equation already we discussed it good direction determine እናደርጋለን by using our right hand ይሆናል ማለት ነው so our ጣታችን የቬሎሲቲውን አቅጣጫ ሪፕሬዘንት ያደርጋል አራቱ ጣቶቻችን ደግሞ የሮቴሽኑን አቅጣጫ ሪፕሬዘንት ያደርጋሉ ማለት ነው ለምሳሌ እኔ በቆምኩበት አይነት መኪና ቆሞ ወደፊት እየተንቀሳቀሰ ከሆነ ስለዚህ የመኪናው ጎማ እንዴት ይሽከረከራል ማለት ነው በዚህ አቅጣጫ ይሽከረከራል ማለት ነው so what will be the direction of the angular velocity በዚህ ጊዜ ምን ይሆናል አቅጣጫው እንዴት እንዲተርማይን እናደርጋለን እንግዲህ ጎማው እንደዚህ ያለው ይሽከረከረው our forefinger is going to be curled around the direction of the rotation በዚህ መልኩ አስቀምጣለሁ ከዛ አውራጣቴ ወዴት ያሳያል into the board በዚህ አሬንጅመንት መሰረት አሁን ባልኳችሁ ምሳሌ መሰረት ወደዚህ ያሳያል ፊቴን ወደዚህ ዙሬ ለምሳሌ ሰዓት እያየን ከሆነ ሰዓቱ የሚዞረው እንግዲህ ምንድነው ማለት ነው ክሎክዋይስ ነው እንደዚህ ነው የሚሽከረከረው ስለዚህ ክሎክዋይስ እየተሽከረከረ ያለ what is the direction of angular velocity of the minute hand or the second hand ብንባል ማለት ሰከንድ ጠቋሚ ወይም ደቂቃ ጠቋሚው ሲሽከረከር አቅጣጫው ወዴት ይሆናል ብንባል እንግዲህ ወዴት ነው እየተሽከረከረ ያለው ወደዚህ ስለዚህ የሚሽከረከርበት አቅጣጫ እንደዚህ ይዛለው ማለት ነው ክሎክዋይስ ይሆናል ማለት ነው ከዛ አውራጣቴ ወዴት ያሳያል ወደ ታች ያሳያል ማለት ነው so angular velocity for the minute hand or the second hand is going to be downward ይሆናል ማለት ነው በዚህ መልኩ አቅጣጫውን ዲተርማይን ማድረግ ይቻላል ማለት ነው ሌላው ምንድነው ይሄ ምንድነው ፊዚካል ኳንቲቲ ኤስአይ ዩኒታችን ምንድነው የሚለውን እሱን ማየት እንችላለን ኤስአይ ዩኒቱ የሚሆነው ምንድነው ኤስአይ ዩኒት ከፎርሙላው ማውጣት እንችላለን ኤስአይ ዩኒት of angular speed is going to be rad per second ይሆናል ማለት ነው rad per second እንለዋለን ለምንድነው እንደዛ ያለው ምክንያቱም ዲስፕሌስመንት በማን ይለካል በራድ ታይም በሰከንድ ስለዚህ rad per second SI unit of angular velocity አለ ግን ይሄ SI unit ነው ነን SI unitአችን ደግሞ ምን ይሆናል revolution per minute can be the unit of angular velocity not SI unit but it is a unit of angular velocity ማለት እንችላለን ማለት ነው so SI unitአችን ይሄ ይመስላል እሺ ሌላው ነገር ደግሞ እዚህ ጋር ምንድነው ማየት ያለብን አንደኛው ሪሌሽንሺፕ between the linear velocity and the angular velocity እሱን እናያለን ሁለተኛ ደግሞ እዚህ ጋር ምን ያስፈልገናል እንግዲህ for one complete oscillation velocityውን ዲተርማይን ስናደርግ angular frequency መባል ይችላል ስለዚህ angular frequency ምንድነው ያው angular speed ነው ምንም ይሄን ያህል የጎላ ልዩነት የላቸውም ግን angular speed ስንል just the speed of rotating object at any given time ይሆናል ይሄኛው ግን for how many times the rotation takes place in a unit time የሚለውን ሜዠር ያደርግልናል ማለት ነው በአንድ ሰከንድ ምን ያህል ጊዜ ሪፒት እንደሚያደርግ ሞሽን ሪፕሬዘንት ማድረግ ማለት ነው ፍሪኩዌንሲ ማለት ስለዚህ አንጉላር ፍሪኩዌንሲ ከሆነ ቴታ ኦቨር ታይም የሚለው አሁንም እንዳለ ነው ግን ቴታ only 2 ፓይ ይሆናል 2 ፓይ አር ሳይሆን 2 ፓይ ነው የምንወስደው አንዴ ኦስሌት አድርጎ አንዴ ኦስሌት ሳይሆን ሮቴት አድርጎ ሲጨርስ 2 ፓይ ትራቭል ያደርጋል and the time is going to be period እንጠቀማለን ማለት ነው ከዛ 1 over period ማለት እዚህ ጋር በውስጥ ተወክለት 1 over second 1 over period እንደማለት ስለሆነ ፍሪኩዌንሲ ማለት ነው so angular speed ወይም angular frequency can be expressed in terms of 2 pi f በዚህ መገለጽ ይችላል ወይም በዚህ መገለጽ ይችላል ማለት ነውና ለአንድ ምንድነው angular frequency ጠይቅ 2 pi ነው የምንወስደው በዚህ ኤክስፕረስ ይደረጋል እሺ what will be the relationship between the linear and the tangential the linear and the angular velocity ምን አይነት ዝምድና አላቸው እሱን እንይ ኦኬ እዚህ ጋር እንግዲህ ከቬሎሲቲ ዴፊኒሽን ስንነሳ it is displacement over time ማለት ነው ቬሎሲቲ ማለት so እንደዚህ አይነት ዝምድና ካለ what is displacement ማለት ምን ማለት ነው ወይም እዚህ ቅድም አርክ ሌንግዝ ያልነው ማለት ነው ስለዚህ አርክ ሌንግዛችን ማለት ምን ማለት ነው የሚሆነው ቴታ ታይምስ r ማለት ነው የሚሆነው ስለዚህ በዚህ በs ቦታ we can put theta r theta times r divided by time እናደርጋለን ከዛስ
ቴታ ኦቨር ታይም ማለት አንጉላር ስፒድ ማለት ነው። እዚህ ጋር እንዳየነው ይችን እዚህ ጋር እናመጣትና እናስገባታለን። በማን ቦታ? በቴታ ኦቨር ቲ ቦታ ኦሜጋ ይገባል። ሲባዛ ማን አር ኢኳልስ ቱ ቬሎሲቲ። ሊኒየር ቬሎሲቲውን ደግሞ በዚህ አገኛለሁ ማለት ነው። ከዚህ የምንረዳው ነገር ምንድን ነው ማለት ነው? ሊኒየር ኳንቲቲዎችን ለማግኘት አንጉላር ኳንቲቲዎችን በራዲየስ ማባዛት፣ አንጉላር ኳንቲቲዎችን ለማግኘት ደግሞ ሊኒየር ኳንቲቲዎችን ለራዲየስ ማካፈል። ስለዚህ አንጉላር ስፒድን ኢን ተርምስ ኦፍ ሊኒየር ስፒድ ኦር ታንጀንሻል ስፒድ ኦር ቬሎሲቲ የምንገልጽ ከሆነ ምን ይሆናል ማለት ነው? ቪ ኦቨር አር ብለን በዚህ ኤክስፕረስ ማድረግ እንችላለን። እሺ እንግዲህ አሁን ሶስተኛው ኳንቲቲያችን ደግሞ ማን ነው ማለት ነው? አንጉላር ቬሎሲቲን አይተናል። አንጉላር አክሰለሬሽን ይሆናል። አንጉላር አክሰለሬሽን ደግሞ ምንድነው? ኢት ኢዝ ዘ ታይም ሬት ኦፍ ቼንጅ ኦፍ አንጉላር ቬሎሲቲ ማለት ነው። ባጭሩ ምንድነው? ፎር ስፒኒንግ ሲስተም ኦር ፎር ስፒኒንግ ኦብጀክት to what extent the velocity, the angular velocity is changing through a time ማለት ነው። ያንን ሜጀር የሚያደርግልን አንጉላር አክሰለሬሽን ብለን እንወስደዋለን። so mathematically it can be expressed as change in omega over change in time ማለት ቬሎሲቲ ቼንጅ እያደረገ ነው ግን ኮንስታንትሊ with time interval with constant time interval ከሆነ ያ ምንድነው ማለት ነው? ዩኒፎርምሊ አክሰለሬትድ ሮቴቲንግ ኦብጀክት ይሆናል ማለት ነው። ስለዚህ በዛ ኤክስፕሬስ ይደረጋል። ባጭሩ ይሄንን ለማሳየት ያህል ቼንጅ ማለት ነው ኦሜጋ ፋይናል ማይነስ አክቹሊ ሌትስ ራይት ሲምቦል እንዳናበዛ ኦሜጋ ማይነስ ኦሜጋ ኖት እንበለው ሲካፈል ቲ2 ማይነስ ቲ1 ይሆናል ማለት ነው። በዚህ ዲተርማይን እናደርጋለን አንጉላር አክሰለሬሽንን ማለት ነው። ይሄ አንጉላር አክሰለሬሽን just like a velocity, it's a vector quantity and the direction will be in the direction of a velocity. velocityን አቅጣጫ ካወቀን የአክሰለሬሽን አቅጣጫ በዛ ይሆናል። ግን not always. Sometimes the angular acceleration may be opposite to the angular velocity ይሆናል። መቼ ነው እንደዛ የሚሆነው መሰላችሁ? ለምሳሌ ኦብጀክቱ ስፒድ አፕ እየሆነ ከሆነ ስፒድ አፕ ምን ማለት ነው? ባጭሩ ኦሜጋ ፋይናል when it is greater than omega initial ከሆነ የዛን ጊዜ አክሰለሬሽናችን ማለት ምን ይሆናል ማለት ነው? አልፋ is in the direction of ኦሜጋ ይሆናል ማለት ነው። ስፒድ አፕ ነው። ስለዚህ በአንድ አቅጣጫ ይሆናሉ ማለት ነው። አንድ ነጥብ ነው። ሁለተኛው ኦብጀክቱ ስሎ ዳውን እያደረገ ከሆነ የዛን ጊዜ ምንድነው የሚሆነው ማለት ነው? ኦሜጋ ፋይናላችን it is smaller than the initial angular speed ማለት ነው or angular velocity ማለት ነው። ከዛስ ምን ይሰጠናል? it implies that the acceleration, angular acceleration is opposite to the direction of angular speed ይሆናል ማለት ነው። angular velocity or angular speed በዚህ መልኩ ዲስክራይብ ማለት ይችላል። ስለዚህ የቬሎሲቲውን አቅጣጫ አንዴ ካወቀን የአክሰለሬሽኑን ዲተርማይን ማድረግ ቀላል ነው ማለት ነው። ለምሳሌ ሮቴት የሚያደርገው ነገር ፍጥነቱ እየቀነሰ የሚሄድ ከሆነ የዛን ጊዜ ምን ይሆናል ማለት ነው? አንጉላር ስፒዳችን አንጉላር አክሰለሬሽናችን ኦፖዚት ቱ ዘ አንጉላር ስፒድ እንደሆነ ወይም አንጉላር ቬሎሲቲ እንደሆነ ማወቅ እንችላለን ማለት ነው። ኦብጀክቱ ግን ፍጥነቱ እየጨመረ ሮቴት የሚያደርግበት ፍጥነት እየጨመረ ከሆነ አንጉላር አክሰለሬሽናችን ምን ይሆናል ማለት ነው? ኢን ዘ ዳይሬክሽን ኦፍ ዲ አንጉላር ቬሎሲቲ ይሆናል ማለት ነው። እንግዲህ በዚህ መልኩ ዲስክራይብ ማድረግ ይቻላል። አንድ ልብ ማለት ያለብን ነገር በነገራችን ላይ አንጉላር ቬሎሲቲ ፎር ሮቴቲንግ ሲስተም ኢዝ ኮንስታንት ፎር ኤቭሪ ፓርቲክል ኦን አ ጊቨን ሮቴቲንግ ሲስተም። ሮቴት የሚያደርግ አንድ ኦብጀክት ካለ ለምሳሌ እቺ ኦብጀክት ብትሆን ሮቴት እያደረገች ከሆነ ወይም ተርን እያደረገች ከሆነ እዚች ጋር ያለችው ፓርቲክል እና እቺ የሚኖራቸው አንጉላር ስፒድ ኦሜጋ ኤ እንበላት ለምሳሌ እቺን ኦሜጋ 1 ኦኬ this is ኦሜጋ 2 ቢሆን 0.2 እና 0.1 ላይ ማለት ነው። ስለዚህ እነዚህ ሁለቱም ኦብጀክቶች ተርን ያደርጋሉ። እቺኛውን ተርን ታደርጋለች። ስለዚህ በእኩል አንጉላር ስፒድ ተርን ያደርጋሉ። ስለዚህ ኦሜጋ 1 is equal to ኦሜጋ 2 ብለን ኤክስፕረስ ማድረግ እንችላለን ማለት ነው። ስለዚህ አንጉላር አክሰለሬሽንን በዚህ ዲፋይን ማድረግ እንችላለን። now what is the relationship between angular acceleration and tangential acceleration? Actually the tangential acceleration will be determined by change in velocity divided by change in time አድርገን በዚህ ነው ካልኩሌት የምናደርገው። እሺ what is the velocity? velocity ምንድነው ፎርሙላችን? it's omega times r ቅድም እዚህ ጋር አግኝተናል። እሱን እዚህ ጋር እንተካውና
r for a given particle it's constant for rotating system እና ለአንድ ለተሰጠችን ፓርቲክል ከሆነ r ኮንስታንት ይሆናል ሶ ቼንጅ የሚያደርገው ኦሜጋው ነው ማለት ነው ሶ ቼንጅ ኢን ኦሜጋ ኦቨር ቼንጅ ኢን ታይም ይኖረናል ታዲያ ቼንጅ ኢን ኦሜጋ ኦቨር ቼንጅ ኢን ታይም ማለት ደግሞ አንጉላር አክሰለሬሽን ማለት እንደሆነ እዚህ ጋር አየን ሶ ይሄንን እዚህ ጋር ሳስገባው ምን ይሰጠናል r times alpha will be a tangential acceleration በዚህ ኤክስፕረስ መደረግ ይችላል ማለት ነው ኦኬ ይሄን tangential acceleration በዚህ መልኩ ካገኘን በኋላ how can we determine the centripetal acceleration centripetal acceleration ማለት አንድ አካል በከርቭድ ፓዝ ላይ ወይም ሰርኩላር ፓዝ ላይ ትራቨል የሚያደርግ ከሆነ ወደ ሴንተር የሚጎትት አክሰለሬሽን አለ ያ አክሰለሬሽን derived because of the centripetal force ይሆናል ስለዚህ ያንን centripetal acceleration ለማግኘት v square over r አድርገን እናገኛለን ሉክ እዚህ ጋር ቬሎሲቲ ታዲያ ምንድነው የሚሆነው ኮንስታንት ነው የሚሆነው ኮንስታንት ሊሆን ይችላል አክቹሊ እና ማግኒቲዩዱ ሳይቀየር ለምሳሌ ፓዙ ዩኒፎርም ሰርኩላር ፓዝ ከሆነ maybe the magnitude of the velocity is constant ስለዚህ ያ ኮንስታንት አንጉላር linear velocity ካለን አክሰለሬሽኑ ዲተርማይን ይደረጋል ግን ቀደም ምንድነው አክሰለሬሽን ኖርማሊ it can be determined by change in velocity time over time ነው ይሄ just for any acceleration ይሆንና ግን ለሴንትሪፒታል ይሄ ነገር change magnitude የቬሎሲቲ ማግኒቲዩድ የግድ change ማድረግ አይጠበቅበትም velocity magnitude ኮንስታንትም ቢሆን እንኳን because of the change in direction of rotating object there will be a centripetal acceleration ታዲያ ቬሎሲቲው ግን ቼንጅ የሚያደርግ ከሆነ አሁንም ያ የቬሎሲቲ ቼንጅ ማድረግ ሴንትሪፒታል አክሰለሬሽንን አፌክት አያደርገው ምንም ተጽዕኖ አያሳድርበትም ምክንያቱም ማግኒቲዩዱ ይሄ ሴንትሪፒታል አክሰለሬሽን የሚፈጠረው በማግኒቲዩዱ ምክንያት ሳይሆን በዳይሬክሽን ምክንያት ስለሆነ ማለት ነው ስለዚህ የዛን ጊዜ ቬሎሲቲ የተለያየ ሁለት ሶስት ወይ አክቹሊ ሁለት ቬሎሲቲ ኢኒሻል እና ፋይናል ቬሎሲቲ ካለ የትኛውን ልንጠቀም ነው ብለን ግራ ሊገባን ይችላል የምንጠቀመው ማክሲመሙን መውሰድ የበለጠ የተሻለ ነው ማለት ነው ስለዚህ ሴንትሪፒታል አክሰለሬሽን በዚህ ዲተርማይን እናደርጋለን ከዛ ሴንትሪፒታል አክሰለሬሽን ካገኘን በኋላ then what will be the actual acceleration ምን ይሆናል the actual acceleration a is going to be determined by at squared plus ac squared አድርገን ሩት ውስጥ በማስገባት actual acceleration ማግኘት ይችላል ማለት ነው እንግዲህ ይኸውላችሁ አሁን ይሄ ቢሆን ሮቴቲንግ ሲስተማችን ወይም ኦብጀክታችን ሶ ሴንትሪፒታል አክሰለሬሽን toward the center ነው ac ያለው ታንጀንሻል ደግሞ ለከርቭ ታንጀንት ሰርቶ ነው የሚሄደው አክቹዋል አክሰለሬሽናችን በዚህ መሰረት የት ይሆናል ማለት ነው በሁለቱ መካከል ያለው ሪዛልታንቱ ይሄ a ይሆናል ሶ ይቺ አክቹዋል አክሰለሬሽን ትባላለች ታንጀንሻል ስኩዌር ሲደመር ሴንትሪፒታል ስኩዌር ሩት ውስጥ በማስገባት እናገኛለን ማለት ነው እንግዲህ በአጠቃላይ በዚህ ቪዲዮ በዚህ ሌሰን ለማየት የሞከርነው ሮታሪ ሞሽን ነው ሮታሪ ሞሽን እንዴት ዲስክራይብ ይደረጋል ዲስክራይብ ለማድረግ የሚያገለግሉ ኳንቲቲዎች እነማን ናቸው እነሱን አየን ማለት ነው እነማን ናቸው actually velocity angular displacement angular velocity እና angular acceleration ያልናቸውን ማለት ነው ስለዚህ በአጠቃላይ ይሄንን ይመስላል ማለት ነው የዛሬው ሌሰናችን ስላዳመጣችሁ ስለተከታተላችሁ አመሰግናለሁ ላይክ ማድረግ ሰብስክራይብ ማድረጋችሁና ሼር ማድረጋችሁን እንዳትረሱ በሌላ ቪዲዮ በሌላ ርዕስ እስክንገናኝ ድረስ ሁላችሁም ሰላም ሁኑ በያላችሁበት ይመቻችሁ